ረጋገጠ አላዋቅ ሳሚን ትለቀልቃል ሽማግሌ ራፐር ከተማ ያውቅ አሻለ አስተባባ ሽማግሌ ራፐር ከተማ ያውቃል ማለት ያው እዚህ ጋር ቡራ አለ ምን ካፈልጉ ኦኬ ዳኒ አምስተኛ አርፈ ገብተኛ ታይ መስላል ዶው መኪና ይፈታነኛ ደገኛ ሆነም አንዴ በልሰማኛ ትራንት አለበርክ ሰላምተኛ ዛሬ ልትመስል ልክለኛ ሰላም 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 ውድ የኪዳ ሪአክሽን ቤተሰብ ተከታዮች እንዴት ናችሁ? በጣም ተጠፋፍተናል ወደ 15 ቀን 16 ቀን የመጨረሻ ቪዲዮ ከሰራው ማለት really nigga እና ያው ከአመት በዓል በፊት ነው የሰራሁት እና ያው ማማት ነበር ከዛ በኋላ ፋሲካ መጣ ዳግማ ትንሳኤ እንኳን አደረሳችሁ ለማንኛውም ትንሽ ጠፋ ብያለሁ እና ስመለስ ደግሞ በጣም በቃ ብዙ ኮሜንቶችን አግኝቻለሁና በየተራ አንሰራቸዋለን እንግዲህ አሁን ሁለት ሁለት ያያረኩ ነው መስራት ያሰብኩት ማለት ነው እና ብዙ ኮሜንቶች አሉ ከኮሜንቶቹ መካከል እንግዲህ ዛሬ በሁለት ቪዲዮዎች ሪአክት እናደርጋለን ኢስ ሪአክቲንግ ኒው GCG ሙዚክ ይላል እንግዲህ GCGዎች አዲስ ስራ ለቀዋል አረኪራ ስንት የጠየቅኩ የካሻ ስዋግ ዲስትራክ ስሪልን ቡራን እና ጃኒ ነው ዲስ ያደረገው ዋይኤንቴን 04 ሚሊዮን ስሪልን ጂ ይላል ዋይኤንቴን የጂሲጂ ጀማ ነው ዋይኤንቴን ለቋል ድሪል ጂሲጂ ይላል የጂሲጂ እንትን ነው የድምፁ ትንሽ ወፈር የሚለው ልጅ መሰለኝ እሱ ዋይኤንቴን ይባላል እሺ አረ የጂሲጂ ኒው ሚውዚክ ፎረን ስሪበት ብራዘር ኤምኦቢ ዲስ ተደርጓል እሺ ኤምኦቢ GCG እና MOB ቢፋላቸው ማለት ነው ዛሬ ነው ማቀው ይሄን ነገር ራሱ ነው seriously react GCG ማኗ በቃ GCG ኮሜንቱን አጨናንቁታል በጣም ማለት አረኪራ ስንት የጠየቅኩ የካሻ ስዋግ ዲስትራክ react ይደረግ እሺ ስንት የጠየቅከኝ ቆይ እኔ እኮ ዛሬ ገና ነው ራሱ ከ15 ቀን በኋላ ነው የመጣሁትና ኮሜንት ምናምን በጣም ብዙ አግኝቻለሁና ቀስ እያልኩ ሰራላችኋለሁ ብያችኋለሁ ሁለት ሁለት ያረኩ አቸኩሉ ችግር የለም ሁሉም ይሰራል እሺ እንግዲህ ዛሬ እነዚህ ሁለት ቪዲዮዎች ሪአክት እናደርጋለን ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ በማድረግ ቻናሉን ያበረታቱ ቀጥታ ወደ ቪዲዮ ካሻስዋግ አሁን የታሉ ይላል እንግዲህ ካሻስዋግ ቡራንና ጃኒ ነው እንግዲህ ወደ ቪዲዮ እስቲ እንስማ ቆይ መጀመሪያ ምሳሌ ላስቀድም የማንም ልቅም ቅም የሰው ልክ አያቅም ቢያቅም አይጠነቀቅም ኦኬ የማንም ልቅም ቅም የሰው ልክ አያቅም ቢያቅም አይጠነቀቅም ጃኒ ለልጄ ቢዲስ አውቶ ነበረ እና እሱ ላይ ነው እንደዚህ ያለው እና ይሄን ፓርት ማለት ነው አስገባላችኋለሁ ቆይ መጀመሪያ ምሳሌ ላስቀድም የማንም ልቅም ቅም የሰው ልክ አያቅም ቢያቅም አይጠነቀቅም እንደዚህ ብሎ ነው ጀመሩት እሺ ካሻስ ዋከባል ሰውናት ይችላል አጀባበሩ በጣም ተመችቶኛል የሆነ ቢቱ ምናምን ነገር የሆነ ሙድ አለው እና ምንድነው ያለው እዚህ ጋር ሽማግሌ ራፐር ከተማ ያውካል ምናምን ያው እዚህ ጋር ቡራ አለ ምን ካፈልጉ ቡራ ያው ትንሽ ተለቅ ትላለችና ሽማግሌ ራፐር ከተማ ያውካል የሚል ነገር የሰማው መሰለኝ እዚህ ጋር ግጥም ዜማ ከሌላቸው ጊልዶ ጋራ ውሰዳቸው emotional damn it ማለት ይሄ አሁን ለማን ነው ለቡራና ለጃኒ ነው ቡራ ያው ብዙም ታለንትድ አይደለም ጃኒ ግን በጣም ታለንትድ የሆነ ልጅ ነው
እና ግጥምና ዜማ ባይዘው ግጥም ራሱ በጣም በቃ ጃኒ ትመቸኛለሽ ግጥም ላይ ማለት ነው። የሚጠቀማቸው ቃላቶች ምናምን በጣም አሪፍ ናቸውና ግጥም ዜማ ከሌላቸው ይላል። እዚህ ጋር ደግሞ ሲል ወደ ቡራ ትንሽ እንትን ይላል እንጂ ጃኒ እዚህ ጋር ምንም በግጥም ምናምን አትታማ። ኦኬ፣ በጊልዶ የሚሞቀው ከተማ እኔ ግን የሚመቼ ልጄ ቢንስ ሰማ የልጄ ቢፋ እናት ማለት ነው። ባይዘበ እንትን ነው አሁን የሚወጡት ድሪሎች ምናምን ነገር ከጊልዶ ይሻላል ማለት። ይሄ ምንም የሆነ ይሰለቻችኋል። አሁን ሆፕ ኢንተርቴንመንት ላይ ገብታችሁ ምናምን ነገር ብታዩ በጣም በቃ እኔ እንደው መጀመሪያ አካባቢ ስጀምር እሱ ላይ ነበረ ፎከስ የማደርገው ትንሽ ማለት ነው። እንደዚህ ሆፕ ኢንተርቴንመንት ናውም ሪከርድስ ምናምን ነገር ሳያቸው ምንም በቃ ይሆናላ አዛዝ የሆነ ዘፈን ነው የሚለቀቀው ምናምን። ከስንት አንዴ እኮ ይወጣል አሪፍ አሪፍ ነገር፣ ግን በጣም ይቆያል። እና በዚህ ሰዓት እነሱን ከምሰሙ እንደዚህ ሂፕሀፕ እና ድሪል ላይ ምናምን ፎከስ ብታደረጉ እመክራችኋለሁ። እንግዲህ ይሄ የራሴ አስተያየት ነው እና እዚህ ጋር ልክ ነው። ለራማግለኛ ዳኒ አምስተኛ አርፈ ገብተተኛ ብታይ ይመስላል ጻፊ ድሬው ራፐር 65 ዓመቱ ድሪም ነው ብሎ ዜና ያነባል ሳያቁት ገብቶ ሳያቁት ዋላ ሬክስ የከብዳቸው ጸሎት ጀምረው ዋላ ፈኔ ብለው አዳማቸው ነው ዋ ዩኬ ፉል ነው ማኒጋ አቁም ማውራ ከኔጋ ጀማው ቁጡ የሚዋጋ ግጠሜ ከባድ አለንጋ ካሻ ስዋግ እንግዲህ ጃኒ አርፈተኛ ብሏል። ጃኒ አርፈተኛ በቃ ይሄ ጃኒ እንግዲህ ዲስ እንግዲህ እስቲ እንጠብቃለን። ጃኒ ጸጥ እንደማይል ተስፋ አደርጋለሁ። ለዚህ ዲስትራክ ወደ ሬቲንግ ስገባ እንግዲህ አጀማመሩ ላይ ተመችቶኛል። አገባቡ ምናምን አሪፍ ነው። የሆነ ቫይብ አለው፣ ደስ የሚል ነገር አለው ቢቱ ምናምን ነገር። ግጥሙም አሪፍ ነው። ትንሽ የሆነ ቪዲዮ ምናምን እንደዚህ በጌም ምናምን አደረጉት እንጂ ቪዲዮ ቢሰሩለት አሪፍ ነበረ። ከአስር እኔ ለዚህ ቪዲዮ ስምን ሰጥችዋለሁ። እናንተ ስንት እንደምሰጡት ኮሜንት ላይ አስቀምጡልኝ። አሁን ደግሞ እንግዲህ ወደ ቀጣይ ቪዲዮ እንሄዳለን። ጂሲጂዎች ኤምኦቢን ዲስ አድርገዋቸዋል። እንግዲህ 04 ይባላል እንግዲህ ጥግ ላይ ተቀምጦ ይሻልሃል ማድመጡ። እኔ ይሄ ልጅ እንትን የሚለኝ ማለት ነው በቃ ድምፁ ምንም አይሰማም ማለት ነው። አሁን ራሱ ምንም የሰማሁት ነገር የለም። ደቂቃው አንድ ደቂቃ ከሶስት ሰከንድ ሆኗል። ሁለት ደቂቃ ነው ሙሉ ዘፈኑ። በቃ ምንም የሰማሁት ነገር የለም። እኔ ምንም ማድረግ አልችልም። እስቲ ትንሽ ወደ ኋላ አርቂ ልሞክር፣ እስቲ ልሞክር። እሺ ፍድ ነው ዳይሬክቱ ለሰማችሁት ገስሱ ህግ ላይ ተቀምጦ ይሻል ሀል ማድመጡ ዳይ ማይ ጋሽ
ቢናምር ተነው ብላሽ ስታሽ መሰለኝ ከታሽ አልተነፍስኔ እንካሽ ፍኗሉ ግላሽ ቢናምር ተነው ብላሽ ስታሽ መሰለኝ ከታሽ አልተነፍስኔ እንካሽ ፍኗሉ ግላሽ አለምኛ ህይወት ይበቃኛል በጊዜ ተመለስ ይሉኛል ልቤ ረፍ ጭንቅላት ያንተ ምላስ አጥብቆ ይዞኛል ብረትና ስለት ለኔ ሁሌም ታጥቄ መዞሮ ተገድጄ እንደ ልብሴን ከቤት ይሱጣ ልባቤን ብረሳ እኔ ይመርጣል እኔ ፈጣን ነኝ አደገኛ አሁንም አንዴ በል ሰማኛ ትናንት አልነበርክ ሰላምተኛ ዛሬ ልትመስል ልክ እንደኛ ምንድን እኔ ፈጣን ነኝ አደገኛ በቃ ይሄን የሰማሁት አሁን ራሱ ማለት ነው ማንዴ በሰማኛ ትናንት አልነበርክ ሰላምተኛ ዛሬ ልትመስል ልክ እንደኛ አለምኛ ህይወት ይበቃኛል በጊዜ ተመለስ ይሉኛል ልቤ ረፍ ጭንቅላት ያንተ ምላስ አጥብቆ ይዞኛል ብረትና ስለት ለኔ ሁሌም ታጥቄ ምዞሮ ተገድጄ እንደ ልብሴን ከቤት ይሱጣ ልባቤን ብረሳ እኔ ይመርጣል እኔ ፈጣን ነኝ አደገኛ ሁሉም ማንዴ በሰማኛ ሶሪ እንግዲህ እኔ ምንም ማድረግ አልችልም ምንም በቃ የልጁ ድምጽ አይሰማም ሙሉ ለሙሉ ማለት ነው እኔ ፈጣነኛ አደገኛ ከዚህ ሆነ ፓርት ላይ ሰማው በቃ ምንም ነገር አልሰማው ማለት ነው እስቲ አስረዱ ብቻ እናንተ ኮሜንት ላይ የሰማችሁት ነገር ካለ ምናምን ነገር ኮሜንት ላይ ጻፉልኝ እንግዲህ ለዚህ ቪዲዮ ደግሞ ሬቲንግ ስሰጠው ምንም በቃ ማለት ቪዲዮም የለውም ግጥሙም አልገባኝም እንዳለ ምንም ድምጹ አይሰማም ልጁ ለማስተላለፍ የፈለገው ነገር ብዙ ምንትን አላለኝም ምንም አልገባኝም ማለት ይቻላል ሌላ ደግሞ ቢቱን ብዙ አልተመቸኝም ለዚህ ቪዲዮ ከአስር ስድስት ሰጥቼዋለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ በቀጣይ እስከምንገናኝ ድረስ ይመቻችሁ